በጣም ስለምቀና ጌታ ሆይ ፍቃድ ቢ ስለተሳልኩኝ ጌታ ሆይ ፍቃድ ቢሆን እንደነሰዎቹ አንድ ቀን እግዚአብሔር ሰው ጋር ሄጄ ባመልክ እንደ ፊቱን ባየው ለምን አለ በትራዳን በዩቲዩብ ብቻ ነው የምናየው አልኩኝና ሰውን ጠፋ ሚላክ ብሪላ ካል ግን ሰው የለም መጨረሻ ሷ ናዝሬት ነው የምትኖረው ሆቴና እባክሽን ደወልኩኝ ጸልዬ ጌታ ሆይ ፍቃድ ቢሆን ብትሄድልኝ ብዬ ጸልዬ ስነግራት አይ እናንተ ቸርች እንኳን መሄድ የማይታሰብ ነገር ነው እሬ ምናምን ስትለኝ ለአንቺ ብለሽ አትሂጂ ለእኔ ብለሽ ሂጂልኝ ፎቶ ያዥና ስላት አይ አለችና እንደው ለአንቺ ብዬ እሄዳለሁ አዎ ለእኔ ብለሽ ለአንቺ አይደለም ለእኔ እሺ አለ ከዛ ጌታ ሆይ ለእኔ ብላ ስትሄድ ለራሷ ድረስላታል ለምን እንዲህ እኔ ምን ብዬ ነው ከቅባቱ ውጥረት የተነሳ ስሜ ሃና ይባላል የመጣሁት ከአሜሪካ ነው እሱ እስራኤል ይባላል የኔ ልጅ ነው እሷ ደግሞ እህቴ ነች እሺ እና እኔ ልናገር ብየን እነሱን ጠቅሼ እኔ በጣም ድንገት ነው ምን እንደሆን ካላቀው ታመምኩ ማለት ነው እና መኪና ረጅም አመት ነድቻለሁ ከስራ ስመጣ አይታወቅም መንዳት አቃተኝ ሰውነቴ ብዙ መስራት አቃተው ስራ ቦታ ሄጄ ብዙ መስራት የምችል ሴትዮ አራት ሰዓት አልሰራ ተመልሼ በራይድ መጣለው የሚከፈለው ለራይድ ነው የምሰራው እና በክራ ያለ ታቃላችሁ አሜሪካ ሀገር ካልሰራ ሰው እንደ ኢትዮጵያ አይደለም አውጥተው ቃችሁን ይጥላሉ እግዚአብሔር ካረዳ ማለት ነው እግዚአብሔር ግን የድንቅና የታመራት አምላክ ይሸፍንልን ነበር እንኖራለን ግን ነገሩ ምንድነው ጌታ ሆይ ኃጢአትም ከሆነ ይቀርበለኝ ይሄ ልጅሽ ምንድነው ባንተ ፊት ብዬ እኔ በእግዚአብሔር ፊት መውደቅ ብቻ ጀመርኩ ምክንያቱም በተኛ በሽታ አይታወቅም ግን እኔ ታመማለሁ እና በጣም በመጸልይበት ወቅት በእውነት ነው የምላችሁ በጣም ማቀው ሰው ማየት ጀመርኩ በተከታታይ እና ዴ አንዳንዴ ብዙ ጊዜ ህልም ሲታይ ከስጋ ይመስላል እንደገና ደግሞ ምናልባት ስለማቀው ነው ስላሰብኩ ነው ወይም ደግሞ ከእግዚአብሔር ነው መለየት አለብኝ ብዬ ነው በተጋጋሚ ህልሙን ሳይ ያ ሰው ፎቶዬን ድንገት ቤት ፎቶ ይጠፋል ልብስ ይጠፋል የኔ የሆነ ነገር ይጠፋል በጣም እምላችሁ ሰው ስሙ መናገር ባልፈል በጣም የቅርብ ወዳጅ ከሚባለው በላይ ነው ያ ሰው በጣም ለፋሚሊያችንና ምንድነው ጌታ ሆይ ስል አንድ ቀን በግልጥ ነው የማየውና ያ ሰው ፎቶዬን እንደወሰደ የጠፋው ቀሰው ዮጋ እንደሄደ እንዳስደገመብኝ እንደምሞት እንዳብድ እንደሚፈልግ የኔ ሆኖን እንደሚያጠፋ በህልማየው ማለት ነው ዴ ይሄ እስቲ ቆይ እግዚአብሔር ያልኩና በጣም እግዚአብሔር ይባርክ ባለቤትን አንተ ስለየው በጣም ጸልዬ ነበር ደስ ብሎኛል ወጣቻለሁ እና በጣም ነብያቶችታ ዩቲዩብ ሳይ የእግዚአብሔርን ሰው ከነባለቤት አይቼ በጣም ተደነኩኝ እና በጣም ወደድ ነው እሱም ያው ይችላል ግን እኔም አስተረጉማለሁ በጣም ወደድ ነውና ጸልዬ እግዚአብሔር ይሄ የእግዚአብሔር ሰው እንደሆነ አውቀዋለሁ ግን እሱ ጋር ለመድረስ ያለው ነገር አያደርሰንም ግን እስቲ ብዬ ሰዎች ስልክ ሰዎች ይጠፋሉ ብር ልካለሁ እኮ ወደዚህ እንዲመጡ ግን የሉም ይጠፋሉ አረ ጌታ ሆይ ምን ይሻላል እሺ አንዛ እንኳን ካልቻልሽ አዲስ አበባ የለም ከዛዲያ ሰዎች ማግኘት አልችልም በቃ ጸልዬኩና ጌታ ሆይ እኔ መሄድ አልቻልኩም እና እዛ ያሉ ሰዎች የተማረኩ ናቸው እናንተ ሳይ በእውነት እድለኞች ናቸው በጣም ቀናለ ሆይ ከምር በጣም አጨብጭቡ ለእግዚአብሔር ክብር ቀላል አይደለም እና በጣም ስለምቀና ጌታ ሆይ ፍቃድ ቢሆን ስለተሳልኩኝ ጌታ ሆይ ፍቃድ ቢሆን እንደነሰዎቹ አንድ ቀን እግዚአብሔር ሰው ጋር ሄጄ ባመልክ እንደ ፊቱን ባየው ለምን አለ በትራዳን በዩቲዩብ ብቻ ነው የምናየው አልኩኝና ሰውን ጠፋ ሚላክ ብሪላ ካል ግን ሰው የለም መጨረሻ ሷ ናዝሬት ነው የምትኖረው ሆቴና እባክሽን ደወልኩኝ ጸልዬ ጌታ ሆይ ፍቃድ ቢሆን ብትሄድልኝ ብዬ ጸልዬ ስነግራት አይ እናንተ ቸርች እንኳን መሄድ የማይታሰብ ነገር ነው እሬ ምናምን ስትለኝ ለአንቺ ብለሽ አትሂጂ ለእኔ ብለሽ ሂጂልኝ ፎቶ ያዥና ስላት አይ አለችና እንደው ለአንቺ ብዬ እሄዳለሁ አዎ ለእኔ ብለሽ ለአንቺ አይደለም ለእኔ እሺ አለ ከዛ ጌታ ሆይ ለእኔ ብላ ስትሄድ ለራሷ ድረስላታል ለምን እንዲህ እኔ ምን ብዬ ነው ለምን እኔ አሜሪካ ከመሄዴ በፊት በጣም ቀላጅና ኃይለኛ ስለነበርኩ አብረን ምኒልክ የሚማሩ ልጆች ለኛ ብለሽ ብለው ነው ቸርች ሄጄ ጌታ አግኝቶኝ የቀረሁትና ምናልባት እንደሱ ይሆናል እግዚአብሔር ሆይ አልኩና ስላት አይ ብላ
እሽግ ላንቺ ይሄዳለው አለች ስትሄጂ ግን እዚህ ደርሻለሁ ያልሽ እንዶ ስታሳይኝ አደራሽን አልኩት አረ ሄዳለሁ በእውነት እንዶ በቃ ላንቺና ለልጅስ ሄዳለሁኝ ሄጂ አልኳትና እግዚአብሔር አብስቴ ባርካ ታማኝ ሆና ስለመጣች በእውነት መጣ ያው የእግዚአብሔር ሰው ገስታ ውስጥ ገብታ አገኘችው ማለት ነው ፎቶአችንን ይዛ ልክ ስትበጋባ የነገረችኝ የእግዚአብሔር ሰው ፎቶአችንን ሲያይ ብድግ ባርጎ መጀመሪያ የልጅን ፎቶ ነው ያነሳና ይሄ እኮ በጣም የእግዚአብሔር ሰው ነው ሰይጣን አይችልም እግዚአብሔር ትልቅ ሰው ያደርገዋል ኔክስት ኢየር ላይ የሚቀጥለው አመት ላይ ኃይለኛ ቅባት ይወርድበታል አለና አላት ማለት ነው በቃ ደስ ይበልሽ አትዘኝ በሚሆነው በለሷ ደሞ አትፍሪ ብሎኛል ጌታ ብለሽ ባያቸው ይሄን ያለኝ አላት ከዛ ያው እግዚአብሔር መልካም አይደለ መልክስ መጣ ኮለራስ አይመጣም ከዛ ደሞ ደሷ ሄደ ማለት ነው እግዚአብሔር እኮ ታማኝ ነው በጣ እንዴ አለች ከዛ ለካ ይሄ እግዚአብሔር እንደሚባለው አይደለም ከገመትኩት በላይ ነው ምክንያቱም የልብን እኔ በሆን ወይ መቼም ሰው ሊናገር ይችላል እሷ እኮ ቤት ጓዳ ያሰረችውን አልቀርም እግዚአብሔር ሰው ሲናገራት በቃ በጣም ተደነቀች እውነት አምላክ ነው ሰው ነው የማታመኝ ነው እኔ ራሴ ወድቷለሁ ተው ካልሽ በላይ ስለ ራሴ ነው አንዴ መቼም አሳይ አልኩ በቃ ስትነግረኝ በእውነት እንዴት ሐሴት እንዳረኩ እንዴት ደስ እንዳለኝ በቃ እግዚአብሔር አትፍሪ ካለ አትፍሪ ነው ሰው እንኳን ታምናችሁ ሲናገር እንዴት ነው ደስ የሚላችሁ እንኳን ሰማይና ምድርን የፈጠረ በቃ ልብ ያረፈና አንተ ታማኝ ነህ አሁን ኢኮኖሚ አይደለም ብቻ ዛው ሰደኝ በቃ እንደፈለክ አርገብዬ እግዚአብሔር ታማኙ ጌታ ትኬት ቆረጠ ምን አለ ካይምሮ በላይ ብቻ አቅራቦቱ እንዴት እንደመጣ አላውቅም ብለህ ልክ ለሄድ ሳምንት ሲቀር በእውነት ነው ማለት ሰው ይታመማል እኔ ታመምኩ እሱ ታመመ ምግብ መብላት አይታሰብም ሳምንት ብሎ ምግብ የለም እሱ ነው የሚደግፈኝ እንዲህ ለመሄድ ይሄ ወደ ላይ መውጣ ምንም ስለማልበላ የለም መስራት የለም እኔ በጣም እሱም ታም አሁን ጌታ ወይ ምን ላድርግ ትኬቱ ይቀርና እንደ እንቅር በቃ የሚለው ወሰንኩኝ እሱ ግን እግዚአብሔር አብስቶ ይባርከው በጭራሽ አለ ሄድን ኮቪድ ተመረመርን ኮቪድ የለም የሚገርማችሁ ነገር ልክ ኤርፖርት ስንገባ ሴኩሪቲ ሲፈትኑ ሲፈትሹ ደህና ሆናለሁ ከነሱ ሳልፍ ደግሞ በጣም ታመማለሁ ሰው ሲያይን ደህና ነኝ ከዛ ገባንና ዌቲንግ ያው ጨረስን ሁሉ ነገር አለፈና ኤርፖርት ቦታ ፕሌን እስኪመጣ ስንጠበቅ በቃ ነፍሴ በቃ እዚህ ተረሰ መጨረሻ ጌታ ሆይ በቃ መልሱኝ እንዳልል ግቡ ነው የሚባለው እንዶ ምን ይሻላል በቃ መናገር አቅቶኛል እሱ ደግሞ አንሞትም ብንፈልግ እዛ ሄዶ መሬት እንሙት እግዚአብሔር ቤት አልመለስም በይላል እኔ ልሞት ነው አረ መልሱ ይላል የሚመልሰው ጠፋ ማን ያስወጣን ገብተናል የሚመልሳችሁ የለም የሚሰማ የለም እኔ እንድመለስ እሱ ደግሞ ሄደን እግዚአብሔር ቤት እንሙት ቢፈልግ ሬሳ ይላል እኔ ዘንድሮ ቀን እኔ ታምሜ እንዴት ነው ፕሌን ውስጥ በቃ የሚገርመው ልክ ፕሌን ውስጥ ገባ ደህና ሆናለሁ ትንሽ ይቀያየራል እና መጣሁኝ እንደምንም መታል እዚህ ከገባ በኋላ በቀየል ያው ምግብ አይታሰብም አልጋ ላይ ነው መጥቼ የተኛሁት እሱም ታማል አይበላም እግዚአብሔር ይባርካት እሷ በጣም በእውነት እግዚአብሔር ሰው ከምለው በላይ አይ አሁን አንደኛ እግዚአብሔር ሰው ጋር ነው የሚሄደው ቢታመምም ሆስፒታል የለም ብላ ቀጥታ ይዛኝ ደብረ ዘይት አመጣች ማለት ነው እዛም አለና እግዚአብሔር ሰው ጋር ስንገባ በእውነት ነው የምላችሁ በህልም ያየኋት ተንበርከኩ አለን እኔ ተደግፌ ነው የገባሁት እሱ አይና ያ መናገር ምግብም የለም ልክ ስንቀሳለሽ አሁን ችግር የለም ዛ ከዳል በቃ ጉብ ጉብ እንደተባልን ገባ በእውነት ሰው አንድ አይቀንስም ያየሁት ህልም እግዚአብሔር አለኝ ብሎ ነው እያንዳንዷን በደረጃ እግዚአብሔር ሰው ተናገረኝ እና በጣም ከዛ ስሙን ሲጠራ ማለት ከተቀመጥኩበት እሱም ያቀዋል እሷም ስለምታ ጩኸትን የቀጠነ ምክንያቱም አንደኛ ህልሙን ያየሁት እኔ ነኝ አገር ውስጥ አይደለም እሷ ያቅም የተኛሁት እኔ ብቻ ነኝ እና እንግዲህ ወይኔ ጌታው ይሄ ነው ከዛ አለ በቃ መኪና ያው እንዳልኳችሁ መንዳት አቁም ያለው በራይድ ነው ከዛ እንደገና ይሄ ክሬዲት ካርድ የምና በቃ በሙሉ ሁሉ ነገር ሆኗል እና በሙሉ ሲነግረኝ ህልሟን ከጫፍ እስከ ጫፍ ክሬዲት ካርድ እንዴት በጥልቅ ውስጥ እንደተያዘ ያለኝ አካውንቴ በሙሉ እንዳይሆን እንዳብድ እንድሞት እንደተደረገ በቃ ለራሴ ጌታ ያለኝን ያየሁትን ነው በሙሉ ያለኝ እግዚአብሔር ሰው ከዛ ልክ ከዛ ቀጥሎ ያለኝን እግዚአብሔርን ሳይቀር ነው የተናገረኝና
በቃ ምን መናገር ይከብዳል ወገኖች ሌላ መልእክት ቢመጣ እውነት ነው ግን ለራሴ ያለኝ ነው በሙሉ ያለውና ከዛ ተደሳ ለዛ በሰው ጸልየልን በቃ ከዚህ በኋላ ሁሉ መልካም ነው አለ ልጅ በመሆኑ ለምዶን ዘምትሏ ታውራን በከተወሰነ ጊዜ ዝም ማለት አመጣ ጎበዝ ተማሪ ነው ይመስከራል ግን ከተወሰነ ጊዜ ዝም ነው የሚለው አውራ ምናምን ስልስ ከዛ እግዚአብሔር ሰው ምን አለ አፈን ክፈታለውና አንንቲ ካል አሁን በደንብ ማውራት ይችላል ተመስከራል ኃይል በአንተ ላይ አመት ሳይሆን ኃይለኛ ኃይል ማጣል ኢምፓርት ላርግ ብሎ ኢምፓርት አረጋው ማለት ወገኖቼ በኢየሱስ ስም ከዛ አልወጣ እዛው ያለ ከእግዚአብሔር ሰው ስንወጣ ጀመረ ማለት ነው ያው ደም ምግባል በላ ማልጠጣምና በቃ አይዞሽ አጥተው ምግብ ምናምን አለ አይ በጣም ብየ ደሞ ምን ነገር ጨነቃለው እዛ ሀገር እሱ ነው ሚማረው ከነጮሽ ጋር ምናምን ነው እና ብዙ የሚቀርቡት እነሱ እግዚአብሔር ወይ አሁን ሁልጊዜም ላሉ አበሻንም ታገባ አበሻንም ታገባ ያልኩ እንከራከራለን ጌታ ወደደስ ነው አይ ካበሻው ጭ ሌላ የለም ነው ማለት እና እኔ ሁልጊዜ አበሻ ነው ማለት ከዛ አንድ ቀን የእግዚአብሔር ሰው ነብይ ሱራፌል ከመምጣት የዩቲዩብ ስከፍት አንድ አበሻ አስነሳትና አንቺ ሴት አላት ከእግዚአብሔር ጋር አትከራከሪ ልጅሽ አሜሪካ ሀገር ይሄዳል ለከ እኔ መልክት ነው የሚመስለው እና ልጅሽ የሚያገባው ነጭ ነው ነጭ አማች ነው የምትሆኚ ከእግዚአብሔር አትከራከሪ ብዙ እኮ ነገር አለ ባበሻ ስለዚህ ነጭ እኮ ጥሩ ነው እግዚአብሔር የፈቀደውሻል አሁን ከእግዚአብሔር ጋር ተስማሚ ብሎ ፕሮግራሙ እግዚአብሔር ወይ ይሄ ነገር ላይ ነው መልኩ አሁን ሄጄ እግዚአብሔር ሰው ጋር አረጋግጬ እመጣለሁ አበሻ አይደለም ካልክ ነጭም ከሆነችሁን እኔ ግን ነጻልሁን አንተ ወደድከው ካዛ እግዚአብሔር ሰው ጉሊ መጣን መጨረሻልን ወጣ ስንል ምን ልጻልሽ አረ እግዚአብሔር ሰው የዚህ ልጅ ጮኛ ሜል ምን ይመስልሃል አልኩት ካዛ በጣም ይገርባችሁ ሚስቱ ነጭ ነች ብሎ ስሙ አልቀረ ወይ ባል ይቅርታል ካዛ ለሱ ይቅርታ ጠየቀ እኔ አላልኩም ጌታ ነው አለ ሚስቱ ይዋም ያው ስሙ አታወቀ እንግዲህ ጌታ ይፈቀደ ቀን ትመጣለች ያው እንደስ ሆነ በሰላም እና እንትን አለን አሁን እሱ ለካ በመሐልን መጣ ስንል ያው ጌታ ረዳን ሄድን ስንሄድ በጣም የሚገርማችሁ ነገር እግዚአብሔር ሰው እናለ አሁን መኪናሽ ምንም ችግር የለም አንተ ጌታሽ እርጫት መኪናው መንዳት ትችያለሽ ይሄ ጨለም ስራ ነው ስራ መስራት ትችያለሽ ሂጅ ምንም ችግር የለውም ማለት አረ እግዚአብሔር ሰው ደሞ መኪና ስነዳ እንግዲህ 17 አመት ነድቻለሁ እዛ ይሄ ልጅ ተወለደ 20 አመት ነው ና ልክ መኪናው ስገባ ማሪው ሚያዚ ከብደኛ ልክ ዘግቼ ስቀመጥ አስፋልት ነው ግን ቁልቁላት ነው የሚሆን ቢያብረቀርቃል እና አይኔ ላይ እንደተደገመ ሁሉ ነግሮኛል ከዛ ከፍቶጣ መሪቱ ደና ነው ልጅን አረግን አረ ስንገባ ያብረቀርቃል ስለው አረ ደና ነው ሰው አይታየው ምን እግር ይታየኛል ሚገርማችሁ ከዚህ እንደ እግዚአብሔር ሰው ለመሄድ እንግዲህ ሁለት ደቂቃ መንገድ አይሆንም በኪና እኔ አንድ ሰዓት ይፈጃል አቆማታለሁ ይሄዳለሁ እንዲህ ብሬክ እና ጋዙ መርገጥ አይችልም እንቀጠቀጣል በቃ ሼክ ያረጋል ሰውነቴ ስገባ በሽተኛ ነው የሚለው ሰው ሁሉና ስቆም ሰው ሁሉ ምንድነው ይላል የቆም አይ ዋሃፕ ሲሉ ነው ሁሉ ሰላም ነው ግን እኔ ችግር ነው ለሰው አይነገርም በሽታ የለም ሰው አያቅም እኔ ግን ይታየኛል የሚታየኝ አብረቀርቃል ገደል ነው የሚታየኝ አስፋልቱ ጥሩ አይደለም ለኔ ስራ ሜዳልችም ከዛ እንዳልካችሁ በዛ ራይድ ሆነ ከዛ እግዚአብሔር ሰው ምንም ችግር የለም ተጃልሽ እርጫ አረ እግዚአብሔር ሰው ፈራው መኪናው ሰው አትፍሪያት ተጅነው ውስጡን እርጭም ጎማውን እርጩ ከዛ በላ ስትገቢ ነጻቶኛሽ ትነጃልሽ ከዚህ በላ ተሳቀቂ ልጅሽንም ስራም ትሰሪያለሽ አለ ሄጄ እውነት ፈራው መኪናው ጋር ሄጄ በኢየሱስ ስም ተብላል ይላል ጎማው እንደውም ጠቅላላ ቀባኋት ከመር ከፍቼ መሪው ምን አልቀረ ከዛ ግብት እንዴ አልኩኝ ሳያስፋልት እንዴ ምን ሆኖ ነበር የሚያብረቀርቀው በእውነት ከዛ አልኩ ከዛ ደ መንዳት ጀመርኩኝ ሰራለው እና በቃ ሰራለው ሰው ሲያው በፊታት ነጅም ሲሉ አይ ያኔ እረፍት ፈልጌ ነው በተለያየ መኪና ሲሄድ ሰው መስለው እረፍት የፈለኩ ያለኝ ነው እኔ ግን ተቸግሬ ነው አኔ ያኔ ረፍት ፈልግ ምን እኔ ንጉስ ልጅ ነኝ ታዲያ እኔ አንዳንድ ረፍት ያስፈልጋ ግን ለረፍት አይደለምኮ ችግር ስለገባው ነው ግን እግዚአብሔር መልካም አይደለ ሰይጣን እንዲያፍር ስለፈለገ የንጉስ ልጅ በተለያየ መኪና ሄዳላችሁ እናት ነው ጭጴንጤ አላት ይላሉ ግን ጌታ ነው ብራችን ወርቃችን አካውንታችን አይደለም ታውንት
እና በእውነት ሰይጣን ክፉ ነው አገር ትቀይሩ ጉሻታም ነው ጌታ ከናንተ ጋር ብቻ ካለ ሆነ እና እግዚአብሔር ይባርክክ በሙሉ ተከናወነልን ደስ ብሎናል እሱ ደሞ ልክ ለነመጣ ስንል የሆነ ተናዘጋጀ ማለት ነው ከዛ ምን ድረስ ለእግዚአብሔር ስር ወዷለው አንደኛ ስለሆነ አንገት ላይ ማጥለቅ ፈልጋለሁ ብሎ ነው የመጣ Okay. So you are going to give me that one. Yes. So before you give me, I want you to say something about what you experienced when you came with your mom here. No. Before I was prayed for, I usually like stress a lot and then like sometimes depression and then like I'll be afraid to tell people about Jesus and like I had social anxiety, but then after you prayed for me, then after you put the like oil in my mouth, like God opened my mouth, and at school, I started preaching about Jesus, and they would say like, who would? Hallelujah, Amen. Hallelujah. Jesus is barak. Amen. Katas alay limbo halang di kambar tasabro ahon, wangelum managaram chiyalo, hulunagar nasahon kunayalo. Isti achop chobo lagita. Jesus is barak. So you are impressed so much. That's why you prepared this medal for me. So shall I come to you or shall you come to me? You sure? Okay. ለጌታ ለኢየሱስ ክርስቶስ ክብር ስጡ እንግዲህ እርሷ በጣም አክራሪ ኦርቶዶክስ ነበረች አለች እና እንደ ተናገረችው አይ እናንተ ጋር ብላኝ ነው አለች የመጣችሁ በቃ አይ እኔ ማዛ ብላኝ ያው ለኔ ብለሽ እንዳለችው ለሷ ብላ ሄዳ ሚገርመው ነገር ግን እግዚአብሔር ራሷን አገኛት አሜን ምንድነው የሆነው የእግዚአብሔር ሰው ያንዳንዱ ነገር ዲቴል እሷን ነገር ሲናገር እጇን አንስታ ጌታን በእግዚአብሔር ሰው እጅ ተቀበለች አለች ሃሌሉያ ክብር ለጌታ ለኢየሱስ ይሁን ያው ቀድም እንደሰማችሁት ነው ባጭሩ እንግዲህ ሄዳ ተመልሳን የመጣችሁ እህታችን እቺ እህቴ ግን እዚህ በዛ ባለችው ጊዜ ባትመጣ ኖሮ አንደኛ ሐኪም ቤት ውስጥ ልብሷን እንኳን መልበስ ማትችል ሜንታል ነበር እብድ ነበር የምትሆነው የገዛ የራሷ ሰው ነው ያስደገመባት እንግዲህ ሰው አሜሪካም ሄዶ አንድ አይነት ችግር ይገጥመዋል እንግዲህ የትም አሜሪካ መኖር በነገራችን ላይ የእግዚአብሔር ጥበቃ ነው እንጂ አገሩ ሰው አይጠብቅም እግዚአብሔር ግን እቺን እህቴን ከዛ ምድር እዚያ መጣት ሙሉ ለሙሉ ነፃ ወጣች አውሬው ከላይ ወላይ ሲመጣ አይኗ ተከፈተ መኪናም እንዳጀመረች ህይወቷ ተቀየረ ልጇ ዝም ያለ ነው እነት ነው በጣም በትልቅ ዲፕሬሽን ውስጥ የነበረ ልጅ ነው ኦልሞስት እሱ ራሱ በጣም በከፍተኛ ችግር ውስጥ ስላለ ራሱን ኮንትሮል ማድረግ አይችልም ግን እግዚአብሔር ልጅ ኢየሱስ ክርስቶስ ተመልከቱ ጭራሽ ለኔ ደግሞ ይሄ ያብዳል ወር ደግሞ መንገድ ላይ ይወጣል የተባለው ልጅ ለኔ ሁሉ ሽልማት ይዞ መጥቷል እስቲ ተደስታችሁ ቆማችሁ ለእግዚአብሔር ክብር እልልታና ጭብጨባ ስጡ ይሄንን ያደረገው የናዝሬቱ ጌታ ኢየሱስ ክርስቶስ ነው የተቀመጣችሁ ተነሱ አሁን ከዚህ በላይ እጆቻችሁን በኃይል ማጨብጨብ ትችላላችሁ ለእግዚአብሔር ክብር መስጠት ትችላላችሁ ጌታን ከፍ ማድረግ ትችላላችሁ አንድ ሰው እያጨበጨበ የሱን ተአምራት አሁን እግዚአብሔር ይሰራለታል አንድ ሰው እያጨበጨበ እግዚአብሔር አምላክ ለሱ ይደርስለታል ያ ሰው እንዴት እንደሚያጨበጭብ አላቅም ግን እግዚአብሔር አምላክ እንዲህ አይነት ድንቅ አምላክ ነው የሚል ሰው ካለ ከዚህ በላይ እልልታ ጭብጨባ ክብር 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 ኢየስ ሃሌሉያ አሜን አሜን ኢየሱስ የተባረከ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ቁጭ በሉ ፕሊዝ
ጌታ ይባረክ እኔ ምናልባት እህታችን ኢትዮጵያ ያለችዋል አሁን ወደ ጌታ የመጣችዋል ልጅ ጌታን ተቀብላለች እውነት ነው ከዛ በኋላ መንፈሳዊ ህይወትሽም አክቹአሊ ከዛ በኋላ አይ ቲንክ ጉባኤስ ሁኚ የመጣሽ ፕሮግራም ተካፈይ ምንም መረጃ የለኝም አክቹአሊ ግን ዛሬ አንቺን በማየቴ በጣም ደስ ብሎኛል እግዚአብሔርን ባርካለሁ ግን አንቺን አንድ ጥያቄ የምጠይቀው ነገር እንዳንቺ የሚሉ በጣም ብዙ ናቸው በጣም ብዙ ናቸው ለነሱ የሚሆን መልእክት ካለሽ መልእክትሽን አስተላልፊ ምክንያቱም ብዙ ሰዎች የእግዚአብሔር ሥራ አይሰራም ጴንጤዎች ውሸታሞች ናቸው ኢንፋክት በጣም ብዙ የተደባለቀ ችግር ስላለ ይመስለኛል ግን ያም ሆኖ ግን ስቲል አሁንም እውነተኛውንም ሥራ የእግዚአብሔርን ሥራ ደርበው የማያምኑ ለመዳን ራሳቸውን የማያዘጋጁ ሰዎች አሉና ምናልባት ያንቺ ምስክርነት አንድ ሰው ያገኛል ስለዚህ ምን ትመክሪያቸዋለሽ ይሄን ብቻ ነገርና እንጨርሳለን እሺ ክብር ለእግዚአብሔር ይሁን እኔ ምለው እንዲሁ በጭፍኑ አትጥሉ ወደ እግዚአብሔር ቤት መጣችሁ እውነታውን እዩ እግዚአብሔር ያገኛችኋል ነው ማለት ክብር ለጌታ ለኢየሱስ ይሁን ጆቻችንን ወደነኚ ቤተሰዎችን ዘረጋና እግዚአብሔር ሆይ በሉ ስለሰማ ነው በሉ ምስክርነት በሉ አመሰግናለሁ ከዚህ በላይ ቅባት መንፈስ ህልውና በቤታቸው ይግባ በኢየሱስ ደም ይሸፈኑ አሜን እግዚአብሔር ይባርካችሁ እግዚአብሔር ይባርካችሁ ያጨበጨባችሁ ሸኙዋ ተባረኩ